በመጀመሪያ ሰላምታ ይድረሳችሁ ይህንን ጽሁፍ ለመጽሐፍ የወሰንኩት በሶሻል ሚዲያ በደረሰበት አላግባብ ተቃውሞና ስድብ በማዘን ታሞ የተኛ አገልጋይ መኖሩን በመስማቴ ነው ምናልባት ከኔ ከታናሻችሁ ይህችን ምክራዊ ጽሁፍ አንብቦ የሚመለስ የሚጠቀም አንድም ሁለትም ሰው ካለ አገልጋዮችና የአገልጋዮች ነገር አገልግሎታቸው የግል ህይወት ህይወታቸው አጠቃላይ እንቅስቃሴያቸውን በተመለከተ ብዙ ነገር በየቀኑ በየሰዓቱ በማኅበራዊ ድኅረ ገጾች ላይ ሲደረግ እናያለን ስለዚህ ጉዳይ ሳነሳ ቅን ክርስቲያኖች አገልጋዮችን የሚወዱ አገልጋዮች ላይ አንድ ነገር ሲፈጠር ከመልካም እሳቤ ከመሳሳትና እሷ ወይንም እሱ ይህን ባያደርጉ ይህ ባይሆን ብለው በመልካም ቅንነት የሚናገሩ ጥቂት ጥሩ ልብ ያላቸው ክርስቲያኖችም አሉ ይህ እነሱን አይመለከትም ከዛ ይልክ ግን በተለያየ ምክንያት በጥላቻ በቅንአት በማጥላላት የአገልጋዮችን ህይወት እየተከተሉ የሚሳደቡና በየፌስቡካቸው በየኮሜንቱ የሚሳደቡ ክርስቲያኖች ነው ፍላጎታቸው የሰው የግል ህይወት ውስጥ የሚገቡ አገልጋይ እንደ እግዚአብሔር ሰው ቢያገለግልም የሚኖረው ግን እንደ ሰው ነው አገልጋይ ሰው የማይመስላቸው የሚያዝን የሚሰማው ልቡ የሚሰበር የማይመስላቸው በሕይወቱ ታግሎ ካለፈው 1ድመቶ5ሳ መሰናክሎች ይልቅ የወደቀበትን ወይም የተሳሳተበትን አንድ ነገር ይዘው እስኪወድቅ ከወደቀ ደግሞ ወድቆ እንዲቀር የሚፈልጉ ክርስቲያኖች አላማቸው ምንድን ነው የማያምኑ ሰዎች እስኪታዘቡና በእምነቱ ላይ ስጋትና ጥላቻ እስኪያዳብሩ ድረስ ይሄ ሁሉ የቃላት ድብደባ ምንድን ነው አሁን የመጣው ፋሽን ደግሞ የምንሰድባቸው የምናሳድዳቸው ስለምንወዳቸው ነው የሚል የማይመስል ምክንያት ነው አንድ ባል በተደጋጋሚ ሚስቱን እየደበደበ አቁስሎ ከገደላት በኋላ በፖሊስ ተይዞ ሲጠየቅ በጣም ስለመወዳት ሌላ ወንድ ሰላም ስትል አልወድም እቀናለሁ ቢል ፍቅር ነው እንዲገላት ያደረገው ተብሎ ወንጀሉን አያቀለውም በእርግጥ አንዳንዶቹ ክርስቲያኖች ሆነው ፍጹም ዘረኞች እናም እነሱ የሚፈልጉትን የፖለቲካ አካሄድ እስካልሄድን ማለትም የሚቃወሙትን ፓርቲ እስካልተቃወምን በእኛ ላይ ያላቸውን መንፈሳዊ ማስክ ያለው ተቃውሞ እና ጥላቻቸው የሚቀጥል መሆኑን ጠንቅቄ አውቀዋለሁ ከተወሰነ ወራት በፊት በፌስቡክ ኮሜንት እየተከታተለ የሚሰድበኝን የአንድ ክርስቲያን ወንድም ፔጅ እስኪ ይህ ሰው ማንነው ብዬ ሳይ የፔጁ ስም የጌታ ልጅ እከሌ ይላል ስሙን መጥቀስ አልፈልግም ስሙ የኦሮምኛ ስም ነው ወረድ ብዬ ስመለከት የዶክተር አብይ ፎቶ ተዘግዝቆ ዳውን ዳውን አብይ ይላል ወረድ ስል አብይ የኢትዮጵያ ጠላት ይላል ታዲያ ለምን እኔን እንደሚሰድበኝና መሳደቡን መቼም እንደማይተው ተገነዘብኩ ምናልባት እኔ የምሰራው ስራ የነ ዶክተር አብይን ፖለቲካ በቀጥታም ባይሆን በተዘዋዋሪ ይደግፋል ተብሎ ታምኖ መሆኑ ነው እንዲህ አይነቶቹን ከመተው ውጪ ሌላ መፍትሄ አይኖረውም አሁን ላይ በጣም የገረመኝ ነገር ቢኖር ለዩትበሮችና ለጸሐፊዎች እየከፈሉ የሚፈልጉትን አገልጋይ የሚያሰድቡ የሚያስተቹ የሚያሳድዱ አገልጋዮችም መኖራቸውን ነው እነዚህ አገልጋዮች እነሱ የማይቀበሉትን ወይንም የሚፎካከሩትን አገልጋይ በእነዚህ ዩቲዩበሮችና ጸሐፊዎች አማካኝነት ቁም ስቅሉን ሲያበሉት ነገሩን የማያውቀው ምስኪን ህዝብ የሰማውን አምኖ አብሮ ይነጉዳል እነዚህ አገልጋዮች ከዚህ ክፉ ተግባራቸው ሊቆጠቡ ይገባል በሰዎች ትዳር ህይወት እየገቡ የሚሳደቡ ግለሰቦች ስለ አገልጋዮች ትዳራቸው ወይንም በትዳራቸው ያለፉበትን መንገድ የማያውቁ አገልጋዮቹ አውጥተው ቢናገሩ ሰሜ የሌላቸው ዝም ቢሉም የማንተዋቸው ወድቀዋል ብለን ወይ ከውድቀት አላነሳ ወይም ደግሞ መክረን አልመለስናቸው ለመቆማቸው ምክንያት ሳይሆን ለውድቀታቸው ምክንያት የምንሆነው እስከ መቼ ይሆን የትዳር ጉዳይ ሰዎች ከውጭ እንደሚገምቱትና እንደሚያወሩት ፈጽሞ አይደለምና እንዲህ ያለውን ጉዳይ እግዚአብሔር የሾማቸው የቤተ ክርስቲያን መሪዎች ብቻ ቀርቦ የማማከር ሆነ የመገሰጽም ስራውን እነሱ ብቻ ቢሰሩት መልካም ይሆናል ያለዚያ ባላየነው ቁስል እንጨት እየሰደድን ፍርድን እናከማቻለን በገንዘብ ተቸግረው የቤት ክራይ የሚከፍሉት አተው ለልጆቻቸው ትምህርት ቤት የሚከፍሉት አተው በመከራ ያሉትን እንደዛም ሆነው የሚያገለግሉትን ስለ ኑሯቸው አንድ ቀን ጠይቀናቸው የማናውቀውን የምንገፋው እስከ መቼ ነው ሰው በእግዚአብሔር ቤት የሚኖረው እግዚአብሔርን ወዶ የሚያገለግለውም እግዚአብሔርንና ቅዱሳንን ወዶ ነው ከዛ ውጪ ማንም አስገድዶት አይደለም አንዳንዴ አገልጋዮች ችግራቸውን ድካማቸውን የውስጥ ለቅሷቸውን ስህተታቸውን ለማን ይናገሩ ማንስ ሚስጢር ይጠብቃል ማንስ እንደ ራስ አድርጎ ገመናውን ይሸፍናል ማንስ ጸልዮ ወይም ገሶ ይመልሳል ማን አገልጋይ ድካሙን ለማን ያማክር ብዙ ሰው ለጥቅስ እየፈለገው አገልጋይ ችግር ውስጥ ሲገባ እናማለን ሲያገለግል እናማለን ሲወድቅ እናማለን ሲሳካለት እናማለን ሲሳሳትም እናማለን ታዲያ አገልጋይ ምን ሲሆን ነው የማናመው በየፌስቡኩ መሳለቂያ የማናደርገው ምን ቢሆን ነው ከእግዚአብሔር ቤት ወጥቶ የጌታን ቤት ጥሎ ሲወጣ ወይስ ማገልገል ሲተው ለአገልጋዮች የመራራት ልብ ይኑረን አገልጋዮች እንደማናችንም ሰዎች ናቸው ሊደክሙ የሚችሉ ተስፋ ሊቆርጡ የሚችሉ ናቸው እንዲወድቁ ወድቀውም እንዲቀሩ መሰናክል አናድርግ የቤተ ክርስቲያን መሪዎች የአብያተ ክርስቲያናት መሪዎች በአገልጋዮች ህይወት ዙሪያ የመምከር የመገሰጽ የማበረታታት ኃላፊነት አለባቸው እስካሁን ግን ያንን የሚያደርጉ መሪዎች እምብዛም አላየሁም በሁሉም አቅጣጫ ተመክረው አልመለስ ያሉ አገልጋዮች ካሉ ያኔ እንደ ቀራጭ ማድረግ እንችላለን አገልጋዮች ላይ ምንም ባልሰራንበት መሳደብ ለውጥ የለውም አገልጋይ ከፊት እንደመሆኑ ምሳሌ ሊሆን ይገባዋል ግን ደግሞ እንደ ማናችንም ሰው ስለሆነ ልንጸልይለት ልንሸከመው ሊወድቅ ያለውን ልንደግፍም ይገባል ስተቶቻችን ስለ አገልጋዮች ድካም የምናወራውን ያህል የምናማውን ያህል ስለ እነሱ ጸልየን አናውቅም ድካሙን ጌታ ያልተሸከመለት ሰውስ ማናለ ያንን ስል በልበደንዳናነት በጌታ ቤት ሆነው የኀጢአትን ውሃ የሚጠጡትን አይመለከትም ለአገልጋዮች እንራራ ከብዙ የህይወት ትግል ጋር ሆነው እያገለገሉ ናቸውና ሊመሰገኑ ሊከበሩ ይገባል በግል ነገራቸው ጣልቃ እየገባን አንሳደብ በማገልገላቸው እንዲማረሩ አናድርግ አንዳንድ ወንድሞች ብዙ አመት ለወንጌል ዋጋ የከፈሉ አገልጋዮችን ሲሳደቡ ስናይ ከዚህ በላይ መዋረድ ምን አለ አገልጋዮች አገልጋይ ቢሆኑም ሰዎች ናቸው እንዲሰለቻቸው አናድርግ እየተከታተልን አናቁስል ብዙ እንቁ የሆኑ አገልጋዮችን በየምክንያቱም ያለ ምክንያቱም መሳቂያ መሳለቂያ እየተደረጉ ከማየት በላይ ሀዘን ምን አለ ትናንት በትምህርታቸው የተሻገርን በጸሎታቸው የደገፉን በመዝሙራቸው እየተጽናናንባቸው አገልጋዮችን በየማኅበራዊ ሚዲያው ማጥላላት ምን ይባላል ይህ አይነት ትውልድ በእርግጥስ ይባረካል ለአገልጋዮች ስብራት በህይወታቸው ለውድቀትና ለለቅሶ እንዲሆኑ አናደርግ ስህተት ካለም በፍቅር እናቅና በፍቅር እንገሥጽ በፍቅር እንምከር ክርስትና ያ ነው ያንዳችን ለአንዳችን መኖር ያስፈለገው ለዛ ነው እኔም የማልሳሳት ሰው አይደለሁም በፍቅርና በእውቀት ካረሙኝ የማልታረም አይደለሁም አንዳንዴ አቋሞችን የማልቀይረው እልህኛ ስለሆንኩ አይደለም ስህተቴ ሳይገባኝ ሲቀር እስኪገባኝ ታገሱኝ በስድብ ሳይሆን እንደ እግዚአብሔር ቃል ምከሩኝ በማሳጣት በማጥላላት ሳይሆን እንደ ንብረት እንደ ራሳችሁ አስባችሁ አርሙኝ እታረማለሁ ለማያምኑትም መሰናክል እንዳንሆን ፍቅርን እንጂ ክርክርን አናብዛ መከባበርን ባህል እናድርግ ወንጌል ፍቅር ነው አክባሪያችሁ ዘማሪት ሶፊያ